No. <laughs> ተመልሰ መተናል አድማይ ተመልካቾቻችን ወደ ሶስተኛው እና የተወሰነች ደቂቃ ማንሳት ወንማነሳት ለማን ነው አብይ አህመድ እየተናገረ ያለው ያንን ንግግር ለማን የተናገረው ምንድን የተናገረው ብሎ አዲስ ለገቡ ሰዎች ካሉ አንድ ጊዜ ትንሽ ሰከንድ ስለሆነ የኤዲተራችን እየው ና ሶስተኛ ለማን ይሆናል የሚለውን ግምቴን ሳ በመቶ ግምት ሰጠውትን አንስቼ እንሰነባበታለን አንድ ንስማው የሚጣደፉ ኃይሎች ከድርጊታቸው እንዲቆጠቡ ጠቅላይ ሚኒስትሩ አሳስበዋል ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ኃይሎች በተለይም ኢትዮጵያውያን ያልሆኑ ኃይሎች ከድርጊታቸው እንዲሰበሰቡ እንዲቆጠቡ ለማሳሰብ ወዳሉ ኢትዮጵያን በማበጣበጥ በማባላት የሚገኝ ትርፍ እንደሌለ አውቀው የእኛን ጉዳይ ለእኛ ትተው በርከት ያለ ያልሰሩት ጉዳይ ስላላቸው ስራዎቻቸውን በምድራቸው በምድራቸው ላይ መስራት እንድችሉ የእኛን ጉዳይ ለኛ መተው እንድችሉ ማሳሰብ እፈልጋለው ይበርት ጠንክረን ይበርት በርትተን ጥሩ እንግዲህ አንዳንድ አንዳንድ ሳይነበረ ያ ብዙዎቹ ለኤርትራ ነው እና ለኤርትራ አጋሮች ነው የሚል ሀሳብ ሲነሳ ሰማለው ያ እኔ አምሳ በመቶ አካባቢ ነው የምሰጠው ፐርሰንቴጅ የተቀመጠበት አለ ወል እንግዲህ እኔም ይሄ ንግግር በባርካታ ተቃርኖች ተሞላ ቢሆንም ወይም ደግሞ ግምት ውስጥ ሊሰጥ የሚችል ቢሆንም ቤዚካሊ ለኤርትራ የተሰጠ አድርጌ ነው 5 አምሳ ከዛም በላይ ሊሆን ይችላል ይሄ የሆነበት ምክንያት ያው ግንኙነቱን ስንመለከት በሻቢያ ና በአብይ አህመድ መካከል ያለው ግንኙነት ምን ይመስላል የሚለውን ነገር በደንብ ማየት አሁን ዛሬ ላይ ቆመን ሲትዌሽኑን ስናየው ምንድን ነው የሚመስለው ይሄ በበርካታ ተቃርኖዎችና መላምቶች ሊሰጥበት የሚችል ነው አንዱ ለሶስት ነገሮች ምሳሌ ማንሳት እንችላለን አሁን ያለው የኢሱና የአቢቹ ሰማኒያው ሊቀደል ነው ወይስ ሰማንያው ተጠናክሮ ሊወጣ ነው የሚል ጥያቄ ልናነሳ የምንችልበት ነው እኔ ዝም ብዬ ነገሮቹን በጭፍን አልመለከተውም አንዳንድ ነገሮች ስመለከት በኢሳያስና አብይ አህመድ መካከል የሚፈላለጉ ሰዎች ናቸው የሚፈላለጉ ናቸው ምናልባት በእያንዳንዱ ነገር ብንወስድ ስትራቴጂካሊ በተለይ ስንመለከተው የመፈላለግ ስሜታቸው ከፍተኛ ነው አንደኛው ለአንደኛው ያስፈልጋል ይሄንን በምሳሌዎች ማስረዳት ይቻላል ቅድም ያነሳሁት ለምሳሌ በሱዳን ጉዳይ ላይ ብንመለከት ተመሳሳይ ገጽ ላይ ያሉ አካላቶች ናቸው ሁለቱም የልዩ ኃይሉን አዛዥ ጀነራሉ እንጂ የአልቡርሃንን አይደለም ይደግፉት በስትራቴጂክ በሆነው በምስራቅ አፍሪካ የአፍሪካ ቀንድ ጉዳይ ላይ አንድ አድርጎ የሚያመጣቸው ነገሮችን እንመለከታል ይህ አንደኛው ነው ሁለተኛ የአንደኛው ተቃዋሚ ሌላኛው ሆስት ሊያደረገው ብዙ ፍላጎት አይታይም። እንደ ድሮ ሻቢያ እንደሚያደርገው ሻቢያ በሙሉ ሰብስቦ ኦነግ በል ግንቦት ሰባት በል የአማራ ምናምን በል የትግራይ ኃይሎች በል በጣም በርካታ ነፃውጮች በአገሩ ላይ ምድሩ ላይ ሲያስቀምጥ ነው የነበር በተመሳሳይ ብዙም ባይሆን በኢትዮጵያ ውስጥም የሻቢያ ተቃዋሚዎችን ያተደራጁበት ሁኔታ ነው የፈጠረው አይ እሱ ነገር ምናልባት በግል ስምምነታች ውስጥ ይኑር አይኑር ባላቅም አሁን አንዱ ለአንዱ በዛ መልኩ ፍላጎት ያለ መስሎ አይታየኝም። ስለዚህ የኢትዮጵያ የብልጽግና አገዛዝ የአብይን ተቃዋሚ አካል ኤርትራ የሚሄድበት የኤርትራ ተቃዋሚዎች አብያ ሆስት የሚያረጋቸው የሚያደራጃቸው ነገር ብዙ የሚታይ አይደለም የሚፈላለግም አይመስለኝም። አንዱ የአንዱን ተቃዋሚ ለማደራጀት ብዙ እንቅስቃሴ የሚያደርግ አይመስለኝም ስትራቴጂካሊ ከፍ አድርገን ስናስበው ማለት ነው ስለዚህ ሁለተኛው የአንደኛው ተቃዋሚ ያህል በሌላኛው ቦታ ቤዝ እንዲያገኝ መጠጊያ እንዲያገኝ የማድረግ ነገሮች ብዙ የምንመለከተው አደለም ሁለቱም ኢቨን አንደኛው አንደኛውን ለማጥፋት እንኳን ቢያስብ በዚህ ወቅት አንደኛው አንደኛውን አጥፍቶ የሚተካው ማን ነው የሚለውም ግልጽ የሆነ አይመስለኝም ለምሳሌ አብይ ኢሳያስን ቢያጠፋ ማንን ነው የሚተካው ወይም ኢሳያስን የማጥፋት ፕሮጀክት ውስጥ ቢገባ ማንን ነው ሊተካ የሚችለው ወይም ደግሞ በተቃራኒው ኢሳያስ አብይን ሊያጠፋ ቢሞክር ማንን ነው ሊተካ የሚችለው ማን አለ ኢትዮጵያ ውስጥ ስለዚህ በእንደዚህ አይነት መልኩ ስንመለከተው በሁለቱ በአብይና በኢሳያስ መካከል በውስጣቸው ቅሬታ ቅሬታዎች ሊኖሩ ይችላሉ ግን የመፈላለግ ነገሮች እንመለከታለን ይሄ አንደኛው እኔ እንደ መከራከሪያ ማመጣው ነጥብ ነው ግልጽ የሆነ በአብይና በኢሳያስ መካከል ይሄ ልዩነት አለ በመሰረታዊ ጉዳዮች ላይ እንደዚህ ይለያያሉ ተብሎ ሊቀመጥ የሚችል ነገር አላየው ስለዚህ ፊፍቲ ፐርሰንት ያልኩትም ለዛ ነው በሌላ በኩል ግን በሌላ በኩል መፈለል የግድ እንደተጠበቀ ሆኖ ከፍተኛ ቅያሜ ውስጥ እንደገቡ እና በኢትዮጵያ ውስጥ አዲስ የሀይል አሰላለፍ የተፈጠረ መሄዱ ደግሞ ግልጽ ነው አዲስ የፖለቲካ ሀይል አሰላለፍ እየተፈጠረ ነው ያለው ይሄ በደንብ መነጋገር ያስፈልጋል ብዬ ነው ማስበው የራሴን ግምቶች ናቸው የዚህ የሀይል አሰላለፍ ገፊ ምክንያት እንደውም መቶ 180 ዲግሪ የዞረ ነው የሚመስለኝን ሶስት ነገሮች ናቸው ገፊ ምክንያቶቹ አብረው የተሳሰሩ አንድ ላይ ሊታዩ የሚችሉ ናቸው እነዚህ ሶስት አንዱ የትግራይ ጦርነት መቆም ነው ወይም የሰሜኑ ጦርነት መቆም ነው ሁለተኛው የደቡብ አፍሪካው ስምምነት ነው ወይም የደቡብ አፍሪካ ኬንያው ስምምነት ነው ሶስተኛው አብይ ወይም ብልጽግና ከህወሀት ጋር ያደረገው መታረቅ ነው እነዚህ ሶስትም አንድም የሆኑ ነገሮች በሻቢያ ዘንድ በኢሳያስ አፈወርቂ ዘንድ ወይም ደግሞ በተከታዮቹ ዘንድ ከፍተኛ ቅሬታ የፈጠረ ይመስለኛል አንዲስ የኃይል አሰላለፍ የፈጠረ ይመስለኛል በእኔ እምነት ብቻ ሳይሆን በርካቶች እንደታዘቡት የትግራይ ጦርነት የቆምበትን ሻቢያ አፈወርቂ ደስተኛ አይደለም ይሄ የምናየው ነው በየሚዲያው የምናየው ነገር ነው የደቡብ አፍሪካው ስምምነት ላይ ደስተኛ አይደሉም እያየ ነው ነው አብይና ህወሀት የሚያሳዩት አንተ ትብስ እኔ ትብስ የሚያሳዩቸው መቀራረቦች በሻቢያ ና በሻቢያ ዙሪያ ባሉ ሰዎች እጅግ ደስተኝነት አይታይም ኢንክሉዲንግ እና አቶ አንዳርጋቸው በተከታታይ የሚጽፏቸውን ጽፎች ማየት ይቻላል ምን ያህል ደስተኛ እንዳልሆኑ የሚታይበት ነው? ስለዚህ አዲስ የሆነ የሀይል አሰላለፍ እየተፈጠረ በውስጥ ቅድም ያነሳሁት የውጩን ነው ከሱዳን ጋር ተያይዞ ያለው ግብፅን ያየዝንበት ነው በሌላ በኩል ግን በአገር ውስጥም ስንመለከት አዲስ አሰላለፍ ነው እየተመለከትን ያለ ነው ባንድጎን ጎን ብልጽግናና ህወሀትን የምናይበት በብልጽግና ማለት በአብይ አህመድ የወዴድ ብልጽግና የአማራ ብልጽግና አማራዊ እና ብልጽግና ልዩነት አላቸው ወይ እኔ ብዙ የድሮ ጨዋታዎች ይመስሉኛል እነሱ በአጠቃላይ ብልጽግና ነው ግን ብልጽግና ማለት አብይ አህመድ ማለት ነው በአብይ አህመድ እና በህወሀት መካከል አንድ የሆነ ሀይል አሰላለፍ ተፈጥሯል ተመሳሳይ ኃይል አሰላለፍ ተፈጥሯል የሚመስል የሚታየው የስምምነቱ ጉዳይ ቅድም ያነሳት የደቡብ አፍሪካው የኬንያው ከዛ በኋላ የምናያቸው የድጋፍ ወዘተ የሚባሉ ነገሮች የመሪዎቹ የጠቅላይ ሚኒስትሩ ወይም የአብይ አህመድ ንግግር የጌታቸው የሽግግር መንግስት መቋቋሙ በሙሉ ደምረን ስንመለከት አሁን የአብይ ወደ ውስጥ የመመልከት ባህሪ ወደ ውስጥ የማየት ነገሮች እየመነቹ ነው በግልጽ ለአብይ አህመድ በዚህም ንግግሩ እየተናገረ ያለው ከኢሳይያስ ይልቅ ጌታቸው ረዳለን ቅርብ ነው እያለ እንደው በይፋ ልደቱን ይቅርታ መጠየቅ ያለበት ማለት ነው አብይ አህመድ ህሊና ቢኖረው ልደቱን በሽብርተኝነት መፈረጅ ሳይሆን ልደቱ አያሌው ይቅርታ ጠይቀለው ልካ ፕሪዲክት አርገህ ነበረ እዛው ኢትዮጵያ ተቀምጠህ ለእኔ ከኢሳያስ አፎርቅ ይልቅ ደብረ ጽዮን ይቀርበኛል ለእኔ ከአስመራ ይልቅ መቀሌ ይቀርበኛል ብሎ ሲናገር እንዴት ካራክተራይዝ እንደሆነ ዛሬ በኃይል አሰላለፍ ውስጥ የምናቀው ነው ስለዚህ ዛሬ ላይ ቆመን ስንመለከተው የኃይል አሰላለፉ በአንድ በኩል የትግራይ ኃይሎች ወይም የትግራይ የህወሀት ወዘተ የሚባለው ሲደመር የብልጽግና ኃይሎች ብዙ ተለያይተዋል አላስብም። የአማራን በለው የኦሮሞን በለው የሲዳማን በለው የሶማሌን በለው የአፋርን በለው ብልጽግና እንደ ብልጽግና ግን የብልጽግናዎች አባት አብይ አህመድ በህወሀት ጋር ያለው ግንኙነት የውስጥ ግንኙነት የሆነበት ነው ስለዚህ አሁን ሳይወድ በግድ የኤርትራ ኃይሎች እና አብሮ ያለው አካላቶች የውጭ ኃይል ሆኖ ትሪት መደረግ ጀምረዋል ብዬ ነው ማስበው መፈላለጉ አለ ቅድም ባነሳ ነው መፈላለጉ ቢኖርም የውስጡ ኃይል ጦርነቱ በተለያየ መንገድ ቆሞ ተንገራቅጮም ይሁን በተለያየ ምክንያት ቆሞ እየተፈጠረ ያለው የኃይል አሰላለፍ የኢሳያስን ወይም የሻቢያን ወይም የኤርትራ መንግስትን እንደ ውጭ ኃይል የመቁጠር ነገሮች እየመጡ ነው ደስተኛ ያልሆኑ አካላቶች እንዳሉ አቃለሁ እኔ በጣም በጣም ፍጹም ደስተኛ ነኝ በዚህ ደግመዋለው የኢትዮጵያ የውስጥ ጉዳይ የኢትዮጵያ ጉዳይ ነው እንጂ የውጭ ኃይል ጉዳይ አይደለም ያ ማለት ጦርነት መክፈት አለብ ነው እያልኩ አይደለም እንደዛ በጣም የጦርነት መሰረታዊ እንደማይጠቅም ከማንም ጋር የሱዳንም ችግር በሰላማዊ መንገድ እዚህ ያለው አሰላለፍ ሄዶ ሄዶ ጦርነት እንዳይወልድ በሰላማዊ መንገድ መፈታት ያለበት የኢትዮጵያ ኃይሎች አንድ ሆነው ከመጡ ቀጣዩ የኔ ምክር ሀሳብ ከኤርትራ ጋም በሁለት ሀገሮች መካከል የሚካሄድ ድርድር ማድረግ ነው ያ ነው ምክር ሀሳቤ ነው ሀሳብ ደረጃ ሁለቱ አካላቶች እንዲደራ ስለዚህ አሁን ያለው የኃይል አሰላለፍ በቅሬታ ፈጥሯል በሻቢያ ውስጥ ቅሬታ ፈጥሯል የሻቢያ ክሩፕ ውስጥ ቅሬታ ፈጥሯል ይሄ ቅሬታ የፈጠረው ነገር ወደ ሌላ ነገር ሊያመራ ይችላል አሁን የምናያቸው አንዱ አሁን አብይ አህመድ እንደ አዋጅም ቆጥረው የህግ ማስከበር የሚባለው አዋጅ ዋደ አማራ ክልል ከሄደ እና የአማራን ህዝብ ሞብላይዝ የሚያደረግ ከሆነ በተቃራኒ ኦኬ የሻቢያ ወይም የሳያ ሳፎርቅ ያስተላለፍ ምንለው ሊሆን ማንን ነው ማኒፑሌት ሊያደረግ የሚችለው የሚል ጥያቄ በደንብ መመለስ ያለበት ነው ምክንያቱም ኢሳያስ ወይም እኔ በእኔ እምነት ሻቢያ ያለ ኢትዮጵያ ያርፋል ብያ አላምን ጥገኛ ፓርቲ ነው ጥገኛ መንግስት ነው ባህሪውም በዚህ በጥገኝነት ውስጥ ያለ ነው ከጥገኝነት የሚላቀቅ አይደለም ስለዚህ ከሆነው አካል ጋር ተጣብቆ የሆነውን አካል ደግፎ ጦርነቱን ከየእርስ በርስ የሚሆን እንኳን እንዳይሆን ነው የሚፈለገው በፍጹም በፍጹም መምጣት የለበትም ግን በዛ መልኩ የሻቢያ የሚመጣ ከሆነ ጦርነቱ ከውስጥ እርስ በርስ አልፎ ሌሎች አካላቶችን ሻቢያን የሚያሳትፍ ይሆናል ማለት ነው ስለዚህ ኔ ይሄ የሀይል አሰላለፍ ስለተፈጠረ ምናልባትም እርምጃ እንወስዳለን የሚል አግሯዘለል የሆነ ውሳኔ አጉራዘለል ብቻ ሳይሆን አገር የሚያጠፋ ውሳኔ ከተወሰነ የሻቢያ ምናልባትም በተቃራኒው ካሉት አካላቶች ጋር የመሰለ ፍድል ይኖረዋል ወይ የሚል ጥያቄ ልናነሳ ነው ያ ከሆነ ደግሞ ሰማንያው ሊቀደድ ነው ማለት የተገባው ሰማንያ የሰማንያው ቁም ነገሮች ውሎች ምን እንደሆነ አናቅም እስከዛሬ በአብይ አህመድ እና በፕሬዚዳንቱ በኢሳያስ አፈወርቂ መካከል ምንድነው የተደረጉት ስምምነቶች ማንም መካከል በሁለቱ መካከል ነው ያለው ያም ሆኖ ግን ቅድም እንዳልኩት የዚህ የአዲስ የተፈጠረው ያሰላለፍ የትግራይ ጦርነት መቆም የደቡብ አፍሪካው ኬንያ ስምምነት አብይ ከብልጽግና ከህወት ጋር የሚያሳየው የውስጥ ወደ ውስጥ መመልከት ነገሮች የሻቢያ ኃይሎችን ሊያስቀይማቸው ሊያስከፋቸውእና ወደ ሌላ ነገር ሊገቡ ስለሚችሉ ያንን ንግግር አምጥቶታል ብዬ ነው ማስበው እንግዲህ የአድማች ተመልካቾቻችን የዛሬ እይታ ሰማንያው ሰማኒያው ሊቀደድ ይሆን ወይ በሚል ያቀረብኩት ይሄን ይመስላል ዘለግ ያለ ሰዓት ነው የተጠቀምኩት ኤዲተር ይንቅጣ ጠይቃለሁ አድማች ተመልካቾቻችን ሰብስክራይብ አርጉ ላይክ አርጉ ሼር አርጉ ፕሮግራሞቻችንን የማዛመት ስራ ስሩ እንዲሁም በዜል እና በካሻፕ ድጋፍ አርጉ ሜምበርሺፕም ያስቀመጥ ነው አለ የሜምበርሺፑ አባሉ ነው በካሻፕ ስትልኩ ቱ ፎር ዜሮ ቱ ሲክስ ቱ ዜሮ ብላችሁ እንድትልኩ ነው የዛሬው ፕሮግራማችን በዚህ ይጠናቀቃል በነጋው እስክንገናኝ ድረስ ሰላም Thank <music> you